ግብር ማለት የሀገር እድገት ነው፣ የሀገር ብልጽግና ነው፣ የመሰረተ ልማት ማስፋፊያ ነው። ሀገራዊ ግንባታ የሚገነባው በግብርና በግብር ብቻ ነው። ሌላ ምንም እንትን የለም። ንግድ ማጭበርበር አለማወቅም ሀገርን ሳይሆን ራስን አለማወቅ ነው። አሁን በጣም የተከለከለ ማድረግም የለበትም። ሰው በአቅሙ ግብር መክፈል መስረቅ ሀገርን ማታለል ነው። መስረቅ መጥፎም አብዛኛው ግብር መክፈል ግዴታ መሆኑን ይገነዘባል። መዝገብ አያያዝ ጋር ተያይዞ የሚያማርሩ ነጋዴዎች አሉ። ምክንያቱም እሱ ምንድን ነው አሁን ለምሳሌ በሶስት ችግር ነው የሚገባ። አንድ ሀብት አግኝቶ ተሻሻልኛል ብሎ ግን ትምህርት ያልተማሩ መሀይም እንደ ንግዶች ይገባሉ። እነሱ መዝገብ ለመያዝ ይቸገራሉ። ሁለተኛ ወይ በመሬት እጦት እንዲህ የሚመጡም ሳይማሩ ደግሞ ገንዘብ መዝግቦ ተቆጣጥሮ ለመያዝ የትምህርት ችግር አለ እና እሱ ላይ ትንሽ ቅሬታ ያነሳሉ ነጋዴዎችም። እሱ ላይ የተወሰነ ብለው ነገር ስላለ እኔ በንግድ ዓለም ነው የምኖር። ቅመማ ቅመም ጨውም እነግዳለሁ። እኔ ከአጤ ኃይለ ሥላሴ ነው ጀምሬ ንግድ የጀመርኩኝ እና ግብር መክፈል ለአገር ልማት ነው። ሕገ ወጥ ይበዛበታል፣ ሕጋዊን ሰው ያዳክመዋል እና ይሄ የሚቆጣጠር የለም። ግብር መክፈል ለትምህርት ቤት፣ ለመንገድ፣ ለማንኛውም ልማት ነገር ነው የሚደረግ እንደሚደረግ እናውቃለን። አደራውን ስለተላለሁ የድንቆ ዙሪያ ወረዳ ገቢር ስበት አለ። የግብር ንቅናቄ ባሉ ግብር ከፋዩ ግብር ለምን አገልግሎት እንደሚውል ግንዛቤ ለማስጨበጥ በግብር ከፋዩ መካከልና በግብር ሰብሳቢው ተቋም መካከል ያለውን ግንኙነት በማሻሻል የተሻለ ገቢ ለመሰብሰብ እንዲሁም ደግሞ የሚሰበሰቡ ገቢ ህብረተሰቡ ለሚያነሳቸው የመሰረተ ልማት ማሟያዎች እንደሚውሉ ለማስረዳት በሀገሪቱ ፍትሐዊ የሀብት ክፍፍል እንዲኖር ግብር ያለውን ሚና ለማስረዳት በአጋጣሚውም ህገወጥ ነጋዴዎች በታክስ ንቅናቄ ባለለት የሚሸለሙ ምስጉን ግብር ከፋዮችን ታማኝ ግብር ከፋዮችን ለመመልከት ወደ ህጋዊ ስርዓት እንዲመለሱ ለማድረግ ትምህርት ለማስተማርና የልምድ ልውውጥ አንዱ ከተማ ጋር ያሉ ግብር ከፋዮች ሌላው ከተማ ካሉ ግብር ከፋዮች የአደረጃጀት የህጋዊነት የሂሳብ መዝገብ አያያዝና ሌሎች ተመሳሳይ ጉዳዮችን ያለውን የልምድ ልውውጥ እንዲያደርጉ ለማስተማር ታስቦ የተደረገ አመታዊ ታክስ ንቅናቄ ባል ነበር። በዚህ አመት ከእርሻ 2,338,465 ብር፣ ከሌሊዩ ገቢዎች 24,513,335 ብር፣ ከንግድ ገቢ 10,391,050 ብር እንሰበስባለን እንላለን። በአጠቃላይ 37,242,850 ብር የሚሆን ብር ሰብስበን የወረዳውን በጀት ለተለያዩ የመልካም አስተዳደር የልማት እና የሶሽዮ ኢኮኖሚክ አገልግሎት የሚውል አቅም ለመፍጠር አለመን የተንቀሳቀስን ነው የምንገኘው። የንግድ ምክር ቤት የሚባል የሲቪክ ማህበር አለ። ይህን የንግድ ምክር ቤት አመራሮች በነጋዴውና በመንግስት ተቋማት መካከል ድልድይ ሆኖ የሚያገለግል አገናኝ የአመራር ክፍል ነው። ይህን የአመራር ክፍል ከኛ ጋር በጋራ እንዲሰራ የህዝብ ግንኙነት ስራ እንዲያግዘ ነጋዴውም ደግሞ ተገቢውን ህጋዊ ንግድ መክፈል እንዲችል እንዲያስተምር የሚያደርግ ተቋም በመሆኑ በዚህ አመት በወረዳ ደረጃ በሁሉም ከተሞች ላይ የሚገኙ የንግድ ምክር ቤት አመራሮችን ስልጠና በመስጠት የሚያገናኝንን መስመር ለማጠናከር ከንግዱ ማህበረሰብ ጋር ምን መስራት አለባቸው፣ ከኛ ጋር ምን መስራት አለባቸው የሚለውን የጋራ ግንዛቤ ለመያዝ ጥረት አድርገናል። ህገወጥ ነጋዴ አኳያ ህገወጥነትን አንድ ተቋም ብቻውን አይከታተለውም፣ አይከላከለውም፣ ውጤታማም አይሆንም። ነገር ግን ህገወጥነት የሁላችንም ተግባር ነው። ይህን ስናደርግም በእኛ ደረጃ ምን ይጠበቃል የሚለውን በመጀመሪያ ደረጃ ህገወጥ ነጋዴ መከላከል ያለበት ራሱ ህጋዊ ነጋዴ ነው። ህጋዊ ነጋዴው እንዴት ይከላከላል? ህጋዊ ነጋዴውን በየደረጃውና በየዘርፉ በየስራ ዘርፉ አደራጅተን እያንዳንዳቸው ዘርፍ ማን ህገወጥ እንቅስቃሴ አለው ማን የለውም የሚለውን እርስ በራሳቸው እንዲያጠሩ እናደርጋለን። እነዚህ የነጋዴ ዘርፍ ምክር ቤት አባላት በሚሰጡን ጥቆማ መሰረት ህገወጥ ነጋዴውን በቁጥጥር ስር የማዋል ከንግድ ጽህፈት ቤት ጋር በመነጋገር ፍቃድ እንዲያወጣ ተገቢውን አገልግሎት እንዲያገኝ ማድረግ ስራ ነው የምንሰራ። እንደ ገቢ ተቋም ገቢ መሰብሰብ የአንድ ተቋም ላይ የተቀመጠ ኃላፊነት ቢሆንም የግብር ጠቀሜታ በማስገንዘብ በኩል የሁላችንም ድርሻ ነው እና ከዚህ አኳያ ግብር እዳ ሳይሆን ግብር ለሀገር ክብር የሚከፈል ትንሽ መስዋዕትነት መሆኑን በማስገንዘብ ሁሉም አካል ይህን የእኔ ድርሻ ነው፣ ግብር የእኔም ያንተም የእንችም ነው ብሎ ግብር በአንድም በሌላም መንገድ ይመለከተኛል በሚል መንገድ በሚል መልእክት ተመሳሳይ የሚታዩ ያለ ደረሰኝ ሽያጭ ግብይት መፈጸም፣ በጥቁር ገበያ ግብይት መፈጸም፣
መሰል ነገሮች ሲኖሩ ለገቢ ተቋም ጥቆማ እንዲሰጥ ሁሉ ማስተዋጽኦ እንዲያበረክት